ሰላም ጤና ይስጥልን። በመላው ዓለም የምትገኙ የተወደዳችሁ የሮሃ ቲቪ ተከታታዮች የግንቦት 7 ቀን 2016 ዓ.ም የምሽት ዜናዎችን ይዘንላችሁ ቀርበናል። በጎጃም በተካሄደ ኦፕሬሽን ያገዛዙ ጦር የክፍለ ጦር አመራር መማረኩ ተነግሯል። ትንቅንቁ ቀጥሏል። የአብይ አህመድ አስተዳደር በአዲስ አበባና በመላው ኢትዮጵያ ያለውን አማራ አደጋ ውስጥ ለመጣል ያወጡት አዋጅ እያነጋገረ ነው። የብልጽግና ቡድንና ህወሓት ጦርነት ውስጥ አንገባም ካሉ በኋላ ጦርነት ካለም በጋራ እንሰለፋለን የሚል መግለጫ አውጥተዋል። ተተኩሶባቸው ሆስፒታል ስለገቡት ጠቅላይ ሚኒስትር የምንላችሁ ነገር ይኖረናል። አድማጭ ተመልካቾቻችን አብራችሁን ልትቆዩ ከፈቀዳችሁ የእነዚህ መረጃዎች በዝርዝር የምናሰማችሁ ይሆናል። የሮሃ ቲቪ ወቅታዊና ሀቀኛ መረጃዎች እንዲደርሷችሁ ቻናሉን ሰብስክራይብ፣ ላይክ እና ሼር በማድረግ አሁኑ ነው ቤተሰብ ይሁኑ። አዋጅ አዋጅ አዋጅ! ኑና የወረራና የዝርፊያን አዋጅ በድጋፍ አዋጅ እንቀይር። የአብይ አህመድ አገዛዝ ክፋትና ጭካኔ የደጉን የወሎ ህዝብ የመኖር ህልውና አደጋ ውስጥ ከከተተው እነሆ ድፍን 4 ዓመታት አለፉ። በአማራ ማንነቱ ከወለጋ አሳዶታል። በፖለቲካ ሴራ በህወሓት አስወርሮታል። ላለፉት 1 ዓመታት ደግሞ የወሎ ህዝብ ባመነውና ውለታ በዋለለት ሰራዊት ተወሮ እየተጨፈጨፈ ነው። በወረራውም ለዘመናት ያፈራው ሀብት ንብረቱ ወድሟል። ማሳውን አርሶ እንዳይበላ ነግዶ እንዳይገባ አዋጅ ታውጆበታል። ታዲያ ባለሀገሩ ወሎዬ በአንድ ክንዱ ወራሪን እየታገለ በሌላ ክንዱ ደግሞ የእርሶን ወገናዊ ድጋፍ እምነቱን አጽንቶ እየጠበቀ ነው። የሼኩም የቄሱ ምድር የአገር አድባሯ ቤተ አማራ እየተፈጸመባት ባለው ዝርፊያና ውድመት ለከፋ ሰብአዊና ኢኮኖሚያዊ ቀውስ ተዳርጋለች። ታዲያ በደጉ ዘመን እጁ የማይነጥፈው ህዝባችን ዛሬ እጅ አጥሮት የእናንተን የወገኖቹን ድጋፍ እየፈለገ ነው። በመሆኑም የምስራቅ አማራ ፋኖ በተቆጣጠራቸው አካባቢዎችና ተደጋጋሚ ጦርነት ላደቀቀው የወሎ ቤተ አማራ ህዝብ ዓለም አቀፍ የሰብአዊ ድጋፍ ማሰባሰቢያ ንቅናቄ እየተካሄደ ነው። በመሆኑም ሳተርዴይ ሜይ 18 2024 በሲያትል 3 PM ታላቅ ቀጠሮ ይዘናል። አድራሻ ጄኔሲ ሆል 4200 36 አቬኑ ሃውስ ሲያትል ዋሽንግተን 98118። በዝግጅቱ ላይ በጋዜጠኛና የሰብአዊ መብት ተሟጋቿ መዓዛ መሐመድ፣ ጋዜጠኛ ተስፋዬ ወልደስላሴ፣ ኮሜዲያን ታሪኩ ሰማንያ፣ ድምፃዊ መሀሪ ደገፋውና አርቲስት መላኩ ታረቀኝን ጨምሮ የአማራ ጉዳይ ያገባናል ያሉ ግለሰቦች ይገኛሉ። እንዲሁም ሰንደይ ሜይ 19 2024 በሜሪላንድ ሲልቨር ስፕሪንግ 3 ፒኤም የማይቀርበት ብቻ ሳይሆን የማይረፈድበት ቀጠሮ ይዘናል። ደብል ትሪ በሂልተን ዋሽንግተን ዲሲ ሲልቨር ስፕሪንግ 8777 ጆርጂያ አቬኑ ሲልቨር ስፕሪንግ ሜሪላንድ 2910 አድራሻው ነው። በተጨማሪም መዓዛ መሐመድ፣ ትንግርቱ ገብረ ጻድቅ፣ ድምፃዊ ፋሲል ደሞዝ፣ ኮሜዲያን ቢኒባና፣ ልጅ ተድላ መላኩና ሌሎችም በሚገኙበት ደማቅ ዝግጅት ነው። ላመነን ለደጉ ቤተ አማራ ህዝብ ደግ ልባችንን እናሳይ። በጎጃም በተካሄደ ኦፕሬሽን ያገዛዙ ጦር የክፍለ ጦር አመራር መማረኩ ተነገረ። በአማራ ክልል ላለፉት ወራት በተካሄደው ውጊያ በርካታ ያገዛዙ ወታደሮች ተማርከዋል አሊያም በፋኖ ተደምስሰዋል። ታዲያ ይህ ምርኮና እርምጃ አሁንም በሁሉም የአማራ ግዛቶች የቀጠለ ሲሆን ፋኖም በየግንባሩ ቁጥር ስፍር የሌላቸውን የብልጽግና ጦር መስመራዊና መኮንናዊ ወታደሮች እየማረከ ነው። የአማራ ፋኖ በጎጃም የሳተናው ሻለቃ አዛዥ ፋኖ ቃል ኪዳን ግንቦት 5 ቀን 2016 ዓ.ም ከዛምብራ ብርጌድ ጋር በመጣመር በጉባያ ቀጠና በተካሄደው ኦፕሬሽን የብልጽግናን የ102ኛ ኮር 66ኛ ክፍለ ጦር አመራር መማረኩን ገልጿል። የአገዛዙን ጦር ዓላማ ለማሳካት ሲንቀሳቀስ የነበረው ይህ አመራር በአካባቢው ሲደረግ በነበረው ውጊያ መሪ የነበረ ሲሆን ፋኖ በተጠና መልኩ በተወሰደበት ኦፕሬሽን መማረኩን የተገለጸው ኃይልም በአምስት በጉቢያ ከዛምብራ ብርጌድ ጋር በጉቢያ ቀጠና ውጊያዎችን ሲያካር ቆይቶ ታላቅ ድሎችን ያስመዘገበበት ሁኔታ ነው የነበረ። ከዛም ባለፈ ከዛ ማግስት ትናንትና በቀን 6 ክትትል በማድረግ እና ታላቅ ኦፕሬሽን በመስራት የ102ኛ ኮር የ66ኛ ክፍለ ጦር በአመራርነት ያለ ታላቅ ማድረግን የያዘ ማለትም ካገዛዙ እና ከጨፍጫፊው ኃይል ተልዕኮ ሲያስፈጽም የነበረ ማድረጉ ሻምበል ነው። ሻምበል ኤርሚያስ ኤርሞ ባቡሬ ይባላል። እሱን ኦፕሬሽን በቁጥጥር ስር ማዋል
ታችሏል። ከዛ በፊትም ብዙ ተጋርሎችን ሻለቃዋ ብዙ ተጋርሎችን አድርጋለች። እነዚህ ባንዳዎችን እየለቀሙ የመያዝና በጉቡበት ገብቶ የመደምሰስ ግዳጆችን እየፈጸምን ያለንበት ሁኔታ ነው ያለ። ለዚህም ታላቅ ጀግንነትና ጀብድ እየፈጸምን ያለንበት ያለ ፋኖ ቃል ኪዳን ከማረክናቸው አገዛዙ ጦር አባላት እየሰማን ያለነው በመሪዎቻቸው ተስፋ መቁረጣቸውን ነው ሲል ተደምጧል። አክሎም የተሻለውና ብቸኛው አማራጭ የጨፍጫፊውን መንግስት መሪ አብይ አህመድን ማስወገድ ነው ሲል ያብራራል። እኛ ብቻ ሳንሆን የራሱ ሰራዊት ተስፋ ቆጠር ከምንም በላይ ነገ ቁጥጥር ያዋሉ ነው። ሻምበል ኤርሚያስ ብዙ ነገር ገልጿል ስላለው ስለ አገዛዙ። ስለዚህ ይወገልኛል ካለ የሰራዊት አንደበት እንዲህ አይነት ሀሳቦች የሚወጡ ተስፋ በመሪያቸው መሪ ነኝ በሚለው አካል ተስፋ ስለቆረጡ ነው። ስለዚህ እንደ አይነት መሪ ምናልባት በአርማዶ ተሻግሮ ከሌላ አህጉራት ጋር አሳፍሮ የሚመራበት ምንም አይነት አንደበት አለው ብዬ አላምንም። ምክንያቱም ያለውን እንኳን አገር ላይ ያለውን በመከላከያ ሪፎርምም ይሁን በሲቪላዊ ሪፎርምም ይሁን አስተካክሎ መብራት የማይችል በራሱ ሰራዊት እንኳን አመኔታ የታጣለት መሪ ነው። ስለዚህ ይህን መሪ ነው ብዬ አላስበውም። የሰላም ጥሪውን በተመለከተ ምናልባት የሰላም ጥሪው ሰላም ፈላጊ ብሎም የአማራ ሰላም ፈላጊ ነው። ሰላም ፈላጊ ነው፣ አራሽ ነው፣ ቀዳሽ ነው፣ ተኳሽ ነው። ይሄ ከተግባር አስመስክሯል። ሰላም የሚፈልገው አርሼ ልብሎ አደር ነው። በቃ የኢትዮጵያን ትንሣኤ ብቻ ነው የሚፈልገው አማራ። ሌላ ምንም አይነት ሳቤ የለውም። በቃ እስከ መጨረሻው ይህን ሰውዬ ማስወገድ ነው የተሻለ ሊሆን የሚችለው የተሻለ አማራጭ። እነ አብይ የመንግስት ሰራተኛውን እጣ ፈንታ በክፉ የሚወስን የብሔር ስብጥር የያዘ አዋጅ ለፓርላማው አቀረቡ። እነ አብይ አህመድ በተለያዩ ጊዜያት በመንግስት ተቋማትና በልማት ድርጅቶች ውስጥ ያለው የብሔር ስብጥር በአማራ የተሞላ ነው በሚል ዘመቻ ከጀመሩ ሰነባብተዋል። ይህን ዘመቻቸውን ተከትሎም ከንግድ ባንክና ከኢትዮ ቴሌኮም አይነት ግዙፍ አገራዊ ተቋማት ስርዓታዊ በሆነ በርካታ አማራዎችን ስርዓታዊ ባልሆነ መልኩ አስወግዷል። እንዲሁም በያዝነው አመት እነ አዳነች አቤቤ የአዲስ አበባን የመንግስት ሰራተኛ በብቃት ምዘና ሰበብና ብሔር ተዋጽኦ ስም በርካታ አማራ ተወላጆችን አሰናብተዋል። ታዲያ ይህ ግፍ አልበቃላቸውና ሙሉ ተቋማትን በራሳቸው ሰው መሙላት ግድ የሆነባቸው በሚመስል መልኩ ይህን የብሔር ተዋጽኦን ዋና ትኩረት ያደረገ አዋጅ በተለያዩ መመሪያዎች አጅበው ለፓርላማው አቅርበዋል። ረቂቅ አዋጁ የብቃት ክፍተት ማሟያ ስልጠና ተሰጥቶት በስድስት ወር ለሁለት ጊዜ የብቃት ምዘና አነስተኛ የማለፊያ ውጤት ያላገኘ ሰራተኛ ይህ ረቂቅ አዋጁ ባሰፈረው መሰረት መብቱ ተጠብቆ አገልግሎትን ስለማቋረጥ የተደነገገው ተፈጻሚ ይደረጋል ሲል ፈተናውን ያላለፉ ሰራተኞች እጣ ፈንታ ይገልጻል። ይህም አገዛዙ በመደባቸው ሰዎች የሚሰጡት ፈተናዎችና የሚታረሙት ውጤቶች ማንነትና የፖለቲካ አቋምን መሰረት ያደረጉ እንደሚሆኑ ከወራት በፊት እነ አዳነች አቤቤ የሰሩትን የዘረኝነት ስራ መመልከት ብቻውን በቂ ነው። በተጨማሪም የመንግስት መስሪያ ቤቶች በስራ ላይ ባለው አዋጅ የተሰጣቸውን ሰራተኛ ለመቅጠር ማስታወቂያ የማውጣት የመመልመል እና የመምረጥ ኃላፊነት በረቂቁ የፌዴራል መንግስት ሰራተኞች አዋጅ ይነጠቃሉ። በረቂቁ መሰረት ይህ ኃላፊነት የሚሰጠው እንደ አዲስ በሚቋቋመው የኢትዮጵያ የስራ ብቃትና አመራር ኢንስቲትዩት ነው። በረቂቅ አዋጁ መሰረት የመንግስት መስሪያ ቤቶች ክፍት የስራ መደብ ሲኖራቸው የሚያስታውቁት ለአዲሱ የኢትዮጵያ የስራ ብቃትና አመራር ኢንስቲትዩት ነው። ኢንስቲትዩቱም ማስታወቂያ በማውጣት አዲስ አመልካችና ነባር መንግስት ሰራተኛ እንዲመዘገብ የማድረግ ኃላፊነት ተሰጥቶታል። ይህም በዚህ ተቋም ውስጥ እነ ሽመልስ አብዲሳ የራሳቸው ሰዎች ቀድመው የሰገሰጉ ሲሆን በዚህም የሚፈልጉትን አካል ብቻ በመንግስት መዋቅር ውስጥ እንደሚያስገቡ ይፋ አድርገዋል። የብልጽግና ቡድንና ህወሓት ጦርነት ውስጥ አንገባም ካሉ በኋላ ጦርነት ካለም በጋራ እንሰለፋለን የሚል መግለጫ ወጡ። ከስድስት ዓመታት በፊት አለቃና ሎሌ የነበሩት ህወሓትና ኦህዴድ በስልጣን ሽኩቻ ውስጥ ገብተው አማራውን መጠቀሚያ በማድረግ አውዳሚ ጦርነት እስከ ማካሄድ ደርሰዋል። በአብይ አህመድ የሚመራው ኦህዴድ ብልጽግና ቡድን ህወሓትን ለመውጋት ተጠቅሜ በቅቶኛል ያለው አማራ ላይ ጦርነት ካወጀ በኋላ ሲፈልግ ህወሓት ፋኖን እየደገፈ ነው፣ ሲያሻው ደግሞ ስምምነታችን ይቀጥላል እያለ እዚህ ደርሷል። ከሳምንታት በፊት ባደረጉት ስምምነት ህወሓት በዚህ ወር መጨረሻ ራያና ጠለምትን ሙሉ በሙሉ እንዲጠቀልል፣ በሚቀጥለው ወር ደግሞ ወልቃይትን እንዲወስድ መንግስት ነኝ የሚለው ቡድን መስማማቱ ይታወቃል። ያንኑ ስምምነታቸውን ለማስቀጠልና ህወሓት ቢያስተባብልም ወደ አንድ የፖለቲካ ፓርቲ ለመምጣት የሚያደርጉትን ስብሰባ ቀጥሏል። ዛሬ ለሶስተኛ ጊዜ ነው የተባለው የኦህዴድ ብልጽግና ፓርቲና የህወሓት ፓርቲ ለፓርቲ ነው የተባለ ፖለቲካዊ ውይይት በመቀሌ ከተማ ተካሂዷል። በውይይቱም ቀደም ሲል የተደረሰውን የፓርቲ ለፓርቲ የግንኙነት መርሆችን በማስታወስና የተጀመረውን
ዋና ዋና አጀንዳዎች የመለየት ሂደት በማጠናቀቅ በአጀንዳዎቹ ቅድመ ተከተል ላይ ከመከሩ በኋላ የጋራ መግባባት ላይ ደርሷል ብለው ዘግቧል የብልጽግና ልሳን የሆኑ ሚዲያዎች። ህወሓትና ብልጽግና ተስማምተው የወረሩትን ራያና አካባቢውን አስመልክተው በሰጡት መግለጫ በቅርቡ በራያ የተፈጠረውን የግጭት ክስተት በተመለከተ በዝርዝር ውይይት በማካሄድ ክስተቱ መፈጠር ያልነበረበትና ከተጀመረው ዘላቂ ሰላም የማረጋገጥ ሂደት ጋር የሚቃረን ነው በሚል በሽወዳ አልፈውታል። ማናቸውንም ጉዳዮች በሰላማዊ መንገድና በውይይት እየፈቱ ለመሄድ ሁለቱም አካላት የበኩላቸውን ፖለቲካዊ ድርሻ ለመወጣትና በቁርጠኝነት ለመስራት ተስማምተዋል ሲልም መግለጫው ደግመን ወደ ጦርነት አንገባም የሚል ሀተታ አቅርቧል። በተያያዘም የአብይና የደብረ ጽዮን ቡድኖች የሚኖሩ የኮሚኒኬሽን ስራዎች የሰላም ሂደቱን የሚደግፉና ግጭት ቀስቃሽ ከሆኑ ንግግሮችና ይዘቶች የተቆጠቡ እንዲሆኑ መግባባት ላይ ደርሰዋል ተብሏል። የሁለቱ ቡድኖች መግለጫ ማናቸውንም ግጭት የሚፈጥሩ አዝማሚያዎች በጋራ ለመከላከልና ከተፈጠሩም በፍጥነት ለመቆጣጠር ለመስራት ተስማምተዋል ሲልም በወልቃይት ጦርነት ቢነሳ እንኳን በትብብር እንደሚሰሩ ጽፏል። በቀጣይም በሌሎች አጀንዳዎች ላይ የጦርነት ኤክስፐርቶቹ ሰላም ፈላጊ ለመምሰል ለመወያየት በመስማማት የዕለቱን ውይይት አጠናቋል ሲሉ የአገዛዙ ልሳኖች ዘግበዋል። የስሎቫኪያ ጠቅላይ ሚኒስትር በጥይት ተመተው ሆስፒታል ገቡ። ባሳለፍነው ጥቅምት በተደረገ ምርጫ ወደ ስልጣን የመጡት የስሎቫኪያ ጠቅላይ ሚኒስትር በጥይት ተመተው ሆስፒታል ገብቷል ተብሏል። ሮይተርስ የአይን እማኞችን ዋቢ አድርጎ እንደዘገበው ጠቅላይ ሚኒስትር ሮበርት ፊኮ የካቢኔት ስብሰባ አድርገው ሲወጡ ከአንድ ግለሰብ በተተኮሰ ጥይት ተመተዋል። ፖሊስ ተጠርጣሪውን ወዲያውኑ በቁጥጥር ስር አውሎታል የተባለ ሲሆን በተጠርጣሪው ላይ ተጨማሪ ምርመራ በመካሄድ ላይ እንደሆነም ተገልጿል። ጠቅላይ ሚኒስትሩ ለሕክምና ወደ ሆስፒታል ተወስዷል የተባለ ሲሆን የአገሪቱ መንግስት እስካሁን ስለ ጉዳዩ በይፋ ያለው ነገር የለም። ጠቅላይ ሚኒስትር ፊኮኔቶን ጨምሮ ምዕራባውያን አገራት ለዩክሬን የጦር መሳሪያ ድጋፍ ማድረግ የለባቸው በሚል አቋማቸውም ይታወቃሉ። ዩክሬን ከሩሲያ ጋር እያደረገችው ያለው ጦርነት እንዲቆም ከተፈለገ ኪቭ ክሪሚያ የሩሲያ መሆኗን ማመንና መቀበል እንዳለባት በተደጋጋሚ ሲናገሩ ይደመጣሉ። አድማጭ ተመልካቾቻችን፣ የሰዓቱ የሮሃ ቲቪ ዜናዎች የተከታተላችኋቸውን ይመስሉ ነበር። አብራችሁን ስለነበራችሁ ከልብ እናመሰግናለን። ሰላም።